ዛሬ ይሁን ነገ ከነገ ወዲያ አናውቅምና ያንተ መንጃ። ሁላችንም የሰርግ ልብስ እንድንለብስ ታዘናል። እየሰማ ላልሰማ ያሰማ። በአስቸኳይ የለበሳችሁትን ልብስ ቀይሩ የሚል የመንግሥት መግለጫ። እንዴ! በአስቸኳይ የለበሳችሁትን ልብስ ቀይሩ የሚል መንግሥት መግለጫ ወጣ እንዴ ቦሰናይ? ልብሱ ምን አይነት ይሆን? የሰርግ ልብስ ነው እኮ ነው የሚል ማስታወቂያውን አልሰማችም? አሁን ደግሞ ምን ይመጣ ይሆን? አምላኬ! ወይ እኮ ደግሞ የልበሰው አለ ደግሞ እኔ ሰራተኛ፣ ልጆቼ ተማሪዎች፣ ሚስቴ የቤት እመቤት፣ እንዴት ሆኖ ከየት አምጥተንስ ነው የሰርግ ልብስ የምንለብሰው? እሬ ለመሆኑ እንደው ማን ያገባ ነው? ያውም እኮ አባባ ሁሉም ሰው አንድ አይነት ቀለም ይልበስ ነው ያለው። ምን አይነት ነጭ? አይ ኖ ኖ፣ አይደለም፣ ቀይ ነው፣ ቢጫ፣ አረንጓዴ፣ ቡኒ፣ ሰማያዊ ነው መለበስ ያለበት ተብለዋል። አሁንስ እንደው ይሄ መንግሥት ያስበለን እንጂ ዲያባ፣ ማስታወቂያው የቱ መንግሥት ያለ መስሎህ ነው? እና የቱ ነው? የአሜሪካው ነው ያለው? ኧረ አይደለም ማማ። እሳ የቱ ነው? የእግዚአብሔር መንግሥት ነው። ሰርጉ ደርሷል። ሁሉም ሰው ሙሽራው ኢየሱስ ክርስቶስ ስለሚመጣ ልብሱን ይቀይር የተባለው እኮ ለዚያ ነው። ታዲያ ሰማያዊ ጨርቅ የአገር ሕዝብ ሁሉ ሊለብስ ነው እንዴ? ሰማያዊ የተባለውማ ልባችን በንስሐ ሲታጠብና ሲቀደስ የሰማዩን ጽድቅ ለብሰን አቀባበል እናደርግለታለን ለታላቁ ለንጉሳችን ኢየሱስ ማለት ነው። እሺ፣ የት ነው ይህን ሁሉ የሰማ? ባክ በምጽአቱ አዋጅ ነጋሪ ዩቲዩብ ላይ ነዋ። እንዴ የት ሰማንና? እኔ እንደው ሰምቼ ማላቅለ ምንድን ነው ያልክ? የምጽአቱ አዋጅ ነጋሪ። ይህንን ዜና እኮ ብትሰሙ ሰማያዊ ልብሱንም እዚያው ታገኙታላችሁ። ደግ ማነው ያልከኝ? የምጽአቱ አዋጅ ነጋሪ በዩቲዩብ ምጽአቱ አዋጅ ነጋሪ። ሰብስክራይብ፣ ሼርና ላይክ ያድርጉ። የእርሶ ድርሻ ይሄ ነው። ሰማያዊ ዘይት ይንቆረቆራል። ልቦን ደቅ ነው ይጠጡ። ምጽአቱ አዋጅ ነጋሪ።